تكون يا اسكر زاري كسكا يا دانكم فصوم كما موت عالدن مالدن اتترى عطري لفاتيم لانتيونيو عطارقيني بطاري يتقل لفكر عيون ما تلا لمن تاسكري عليشي تجيون بمولا راسي شاطاوكي ويلس واتاسبي غنزبي قل شعر ستسكا بكبي انكرداد انكرديد يتنكردد يتنكردد سندي امس وغبتو سنتونا صافد سنتونا صافد በጣም ቆንጆ እናመሰግናለን። እንግዲህ ኤልያስ ተክለ ሃይማኖት በኤልኤም 9 ተወክሏል። ስራውን ተመልክታችኋል። የመጀመሪያ አቀባያችን ነበር። ቀና ሁለት ዙሮች ይቀርታል። በነገራችን እኔም እየተንቀሳቀስኩ እዚህ ትንፋሽ አጣረ። አብራችሁን ስላላችሁ እናመሰግናለን። በኤልኤም 9 ተወክሏል። ገና ሁለት ስራዎች ይቀርታል። ስራውን እየተመለከታችሁ በ8222 ላይ ኤስኤምኤስ ማድረጋችሁን ቀጥሉ። ባቀረበው ስራ ላይ ዳኞች ሐሳብ ይሰጡናል። እንግዲህ ኤልያስ ነኝ። በጣም ደስ ብሎኛል። በጣም ነው የሚያምረው። ምንም የቃላት የለኝም ሌላ ነገር። አሪፍ። ኤልያስ የመጀመሪያው ተወዳዳሪ ሆነ። በጣም በቃ ከፍ አድርገህ ጀመርክልን። በጣም ደስ ይላል። ከመርጫ ጀምሮ በትክክል ፊል አድርገሃል። ስሜቱን ታውቀዋለህ። ፓወርህ ደስ ይላል። ፊሊንግ ውስጥ መግባት ደስ ይላል። ብዙ ነገሩ ተመችቶኛል። ቅሪያ ላይ ግን ያቺ መጀመሪያ ላይ የቀየጥካት ከመሞት አልደንም የምትለዋ ብዙም አስፈልጊ መስላል ታየችኝ። በቂ ነበር ሙሉ ይሄን ዘፈን ብትሰራው። ግን ብዙ ነገሩ በጣም ቆንጆ ነው። እሺ ኤልያስ በጣም አሪፍ ነው። ድምጽ ሁለተኛ መረካ አቀራረብ በጣም አሪፍ ነው። ያልገባኝ መጀመሪያ ላይ ሙዚቃው ኢንትሮዳክሽን ከተሰራ በኋላ
አቋርጠ ተታረጋቸው እንደ ጉርጉሮ ነገር መታደርገው ባይሆን ሙሉ ዘፈን ቢሆን ደስ ይለኛል። ሌላ በቃ በጣም አሪፍ ነው። ከዚህ በኋላ እንግዲህ ውድድር ስለመግባት አሪፍ አሪፍ ነበሮችን እየመረጥከና አሪፍ ነው። እሺ ዳኞች እናመሰግናለን። ኤልያስ መልካም እድል። እንግዲህ የጠለለ ጠላ የለውም ማታላ ብሎ ሞቅ አርጎ ጀምሮታል።